ሪቻ ኢትዮጵያውያን በብዙሃነት የደመቀቱ ባህሎቻቸውንና ሴቶቻቸውን ለዓለም የሚያስተዋውቁበት የአደባባይ በዓል መሆኑን የበዓሉ ተሳታፊዎች ተናገሩ። ከተለያዩ የሀገሪቱ አካባቢዎች የህብረተሰብ ክፍሎች በአዲስ አበባ ተገኝተው የሆራ ፍንፍኔ ሪቻ በዓልን አክብረዋል። ይዚያና ገራቸው የሆራ ፍንፍኔ ሪቻ በዓል ታዳሚዎች እንዳሉት ሪቻ ሁሉንም የህብረተሰብ ክፍል በማሰባሰብ የአብሮነት እሴት አጉልቶ የሚያሳይ ነው። ኢትዮጵያ በርካታ ባህል ያለባት ሀገር በመሆኗ ልንኩራ ይገባል ሲሉ ጠቅሰዋል። ከታዳሚዎች መካከል ራሄል ተሾመና ወይዘሮ ሰናይ ታሰፋ የኢሬቻ ክብረ በዓል ከተለያዩ የህብረተሰብ ክፍሎች በጋራ በድምቀት የሚያከብሩትና የእርስ በርስ መስተጋብር የሚያጎለብት ነው ብለዋል። ከዚህም ባሻገር የኢትዮጵያ ልዩ ልዩ የባህል አለባበስ ወግና ቱባ ባህሎቻቸውን የሚያንጸባርቁበት መድረክ እንደሆነም ተናግረዋል። ይህም የሀገሪቱን ብዝሃ ባህል ለዓለም በማስተዋወቅ ለቱሪዝም እድገት ትልቅ እድል እንደሚፈጥር ነው የተናገሩት። በጣም ጥሩ ነው። ያው ማለት ያለንን ፍቅር ያስተሳስራል። ይሄ የእውነት መዋደዳችንን አንዱ ለአንዱ መተሳሰቡ የአንዱን ካልቸር ሌላኛችን ሼር ስናደርግ አንድነታችንን ያጎላል ብዬ አምናለሁ እና በጣም አሪፍ ነው። የራሳችንን ካልቸር ስንወድ ዴሊ ቤዛችን ላይ ስናደርጋቸው ለምሳሌ ልብሶቻችንን ሊሆን ይችላል፣ ቋንቋዎቻችንን በመጠቀም ለተለያዩ ሰዎች ማስተዋወቅ እንችላለን። ምግቦቻችንንም ሁሌ የምንጠቀማቸው ለሌሎቹ ሼር በማድረግ በትንሹ እርስ በርሳችን ማስተዋወቅ እንችላለን። ከጓደኞቻችን ጋር ውጪም ካሉት ኢቭን ሶሻል ሚዲያዎቻችን ላይ ፖስት የምናደርጋቸው ያው ቱሪስቶችን ይሰባሉ ብዬ አስባለሁ። በጣም ደስ ይላል። ብሔርና ብሔረሰቦች እንዳለ ያተሰባስበን እሬቻን በማክበራችን በጣም ደስተኛ ነኝ። በጣም ውስጣችን እንዴት ደስ እንዳለን እኛ አዲስ አበባ ውስጥ መሆነን ከተለያየ አገር መጥተው ዛሬ እንደዚህ አብረን ስናከብር እንዴት እንዳሸበረቅን በቃ ደስ የሚል በቃ ሰላም የሚተነፍሰው ራሱ ትንፋሽ ሰላም ትንፋሽ እየተነፈስን ነው የምለው እኔ አገራችን ኢትዮጵያን ከእሬቻ ጋራ ከተለያየ በዓል ጋር ጥምቀት አለ የሌለ በዓል የለንም። በዓላችንን በጣም ነው የምንወደው የምናከብረው። ስለዚህ መልካም በዓል ያርግልን ነው የምለው እኔ። በተመሳሳይ ወይዘሮ ዘይነባ አባቦርና ገነት ደመረ የሆራ ፍንፍኔ የእሬቻ በዓል ሰላምን በሚያጎላና የእርስ በርስ የባህል ልውውጥ በሚያሳይ መልኩ መከበሩን ጠቅሰዋል። እሬቻ የሰላም የፍቅርና አንድነት ማህበረሰባዊ እሴቶችን ማስተማሪያ በመሆኑ ከትውልድ ወደ ትውልድ ተጠብቆ ሊሸጋገር የሚገባ በዓል መሆኑንም ተናግረዋል። ሁሉም ኦሮሞ የሆነም ያልሆነውም ይሄ በዓል የአንድ ብሔር ስላልሆነ የሁሉም ብሔር ብሔረሰብ ስለሆነ ሁሉም በየራሱ አስተዋጽኦ ማድረግ አለበት። ምክንያቱም እሬቻ ሰላም ነው፣ ፍቅር ነው፣ አንድነት ነው የሚሰብከው፣ ሌላ ነገር አይደለም እና ሁሉም እንደዚህ ቢያከብረው እና ቢያስቀጥለው እጅግ በጣም ለሀገራችን ትልቅ የቱሪዝም ገቢዎችን የሚያስገኝ በዓል ነው። ስለዚህ ምናልባት በዚህ በሀገር ብቻ የሚታቀፍ አይደለም። አሁን ስናያቸው እጅግ በጣም ከዓለም የተለያዩ የውጭ ዜጋዎችን እያየን ነው። ያ ለእኛ ለኢትዮጵያ ትልቅ ግብዓት ነው የሚሆነው እና እነኚህ ቀጣይ ቦታዎችን ምቹ ከማድረግ አኳያ የሚመጡ እንግዶችን በክብር የሌሎች የውጭ ሀገር ዜጎችን በክብር ተቀብሎ በዓሉን ከማሳየት አኳያ ቀጣይ እጅግ በጣም ብዙ ስራዎችን የምንሰራ ቢሰራ ጥሩ ነው።